ስለሰጠን ጊዜ ክብር ለእግዚአብሔር ይሁን። በጣም የተወደደችን የህታችን አለች የህታችን ህንጸተ ታቋታላችሁ ቤተክርስቲያናችን አባልናት በጣም ምርጥናት እኔ በጣም ነው ወዳት ዛጋ ተቀምጣ ሳያት እግዚአብሔርን ቃል ስትሰማ ኮሚትመንቷ በጣም ነው የሚያስደስተኝ። የባሉን የመዘምራን ህብረቶች ውስጥም በአንድ ውስጥ ታገለግላለች እሷ ደግሞ ወቅት አቀርብልናለች። ሰዎቹ ተነጋገሩ እስኪ ለስማችን መጠሪያ የሚሆን ሰማይ ጠቀስ ግንብን ገባ ተባባሉ። ታዲያ ምን ነው እነዛን የልማት አርበኞች ቋንቋቸውን የደበላለቀው? የሱ ቅሬታ እምኑ ላይ ይሆን? ከስሙ ይልቅ ለስማቸው መጠሪያ ሊያበጃጁ ማሰቢያቸው ይሆን? ደሞስ መጪው ትውልድ አባቶቹን ከፈጠረ ከርሱ ይልቅ አባቶቹ የሰሩትን ግንብ ሲያመልኩ ታይቶት ይሆን? መቼም በተረት እንደሰማ ነው የግንቡ ርዝመት ወደ ዙፋኑ የመድረስ አዝማሚያ ስለነበረው ኃያሉ እግዚአብሔር ያንን እየተከላከለ መሆኑን ማሰብ ስለ እግዚአብሔር በጥቂቱም አለማወቅ ይሆናል። የሆነ ሆኖ በአንድ ነገር እርግጠኞች እንሆናለን። መለኮታዊው ዓይን ከቁልላቸው ጀርባ አንድ ድብቅ መሻት ተመልክቷል። ስለዚህም የግንባቸውን ውጤት ባቤል ወይም ድንግርታ ትርጉም ወደዛው ነው። እና ምን ሆኑ ግንበኛና ረዳት በባቢሎን? እስቲ ቱምቢዋን አቀብለኝ ይላል የመልክ ቋንቋ ጨምሮበት። ቱምቢዋ ወዳለችበት እየጠቆመ የታዘዘው ሰውዬ የተባለው ባይገባውም የሆነ ነገር አምጣ እንደተባለ በመልክቱ ገምቶ ጡብ ይዞ ይመጣል። እንዴ ቱምቢ አምጣ ማለት ጡብ አምጣ ማለት ነው ብሎ ይጮህበታል። ምን ዋጋ የተጮህበት ሰውዬ ዘንድ የጩኸቱ ድምጽ እንጂ ትርጉሙ አልደረሰምና በሆነ በዘፈቀደ ባወጣው አስቂኝ ቃላት እየተቃለደው መስሎት ባልገባው ቀልድ ብሎ ይስቅለታል። እንዴ ቱምቢ ጠያቂው ሰውዬ በረዳቱ ላይ ያብድበታል። ይባስ ብሎም የሆነ የጡብ ስባሪ አንስቶ ይወረውርበታል። ረዳቱም አረቃው ባልተለመደ ሁኔታ እየተቀለደው በመሆኑ ተፍነክንኮ እየሳቀ ለጥቂት የሳተውን ጡብ አንስቶ መልሶ ይወረውርበታል። ይህን ያደርጋል ብሎ ያልገመተው ግንበኛው ከተወረወረበት ለመትረፍ በደመነፍስ ባደረገው ሞተርተር ሚዛኑን ስቶ ከቆመበት ከፍታ ወደ መሬት ይምዘገዘጋል። የስራ አጋሩ ያለቃውን ትእዛዝ ቁጣም ሆነ እንደንቧ የመፍረጥ የሚስጥር ሳይረዳለት እንክትክቱ ይወጣል። በዛ በተፈጠረው አደጋ ሁሉም የግንባታውን ስራ አቋርጦ ወዳቂው መክበብ። እንዴ ምን ጋር ነው የሚሰማ? ተርፋል ተርፋል፣ አይዞ አይዞ አይዞ፣ አረረረ እግሩ ቀጥ አድርጉለት። ጭንቅላትህ መቷል እንዴ? አቤት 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 አቤት፣ እጁ አልተረፈም። ይገርማችኋል፣ እነዛ ንግግሮች ትርጉም የነበራቸው ለተናጋሪዎቹ ብቻ ነበር። ማንም ማንንም ማዘዝም ሆነ ማገዝ መቆጣትም ሆነ ማጽናናት ያልቻለበት ባቤል ድንግርታ። ደሞ እንዲህ ሆነ፣ ጎረቤታሞች በባቢሎን እናቱ ወደ ጎረቤት አቅጣጫ እየጠቆመች ትንሹ ልጇን የሆነ ነገር ትለዋለች። ልጁ የእናቱ ቋንቋ አልገባውም። እንደተለመደው ግን በዛ ሰዓት ከእናቱ የሚሰጠው ትእዛዝ ይኸው ስለነበረ ቡና ቡና ለመጥራት ወደ ጎረቤት ይሮጣል። ብዙም ሳይቆይ እንደዚያው እየሮጠ ርር ብሎ እያለቀሰ ይመጣል። እትዬ ገሊት እኮ ቡና ጠጡ ስላቸው እዚህ ላይ በቁንጥጫ ደበኑኝ እያለ ያለቅሳል። እናት ንግግሩ ባይገባትም በቁንጥጫ ደም የጎረሰው የልጇን ጭን አይታ ነጠላዋን ብድግ አድርጋ ትሮጣለች። አውቅሻለሁ እኮ አውቅሻለሁ አውቅሻለሁ፣ ምን ይሁን ብለሽ ነው ልጄን እንዲህ ያደረግሽው? ምን ይሁን ብለሽ ነው እያለች የኖረች የቡና አጣጯ ላይ ብትውረገረግም ማን ቢሰማት። ጎረቤትየዋም አጠቃላይ ሁኔታዋን አይታ እንደተረዳችው በተቆነጠጠው ልጇ ምክንያት እየተጣላች ነው መልስ ትሰጣለች። እና ይሄ ባለጌ ልጅሽ የሆነ ሰምቼ የማላውቀውን ነገር እየዘበዘበ ሽቅብ የሚያሾፍብኝ እኩያው አደረገኝ እንዴ? ብቆነጥጠውስ ብቆነጥጠውስ እናቱ ማለት አይደለውም ይሄ ደፋል። እናቱ የተሰጣት ምላሽ ባይገባትም ልጇን ይዛ ለመሄድ እየተዘጋጀች ሌባ ጣቷን ቀስራ የመጨረሻ ማስጠንቀቂያዋን ትሰጣለች። አስተላለፈች ስነ ስርዓት
ማንንም ማንንም ሳይሰማ ንግግሮች ሁሉ አየር ላይ ባከኑ። የባቢሎን ሰዎች በስማቸው እንኳን ተጠራርተው ሊግባቡ ያልቻሉበት ጨለማ ነበር ይወደቀባቸው። ለምን ብትሉ የያንዳንዱ ሰው ስም በአዲስ ቋንቋው ስድብ ሊሆን ይችላል። አገር ሰላም ነው ብሎ ወዳጁን በስሙ ሲጠራው እንዴት ወትልቀኝ እንድትለኛለ ብሎ ለጠብ ሊጋበዝ ይችላል። ስምም መጥራት የሚያቀያይምበት ሁኔታ ተከሰተ። ምን ዋጋ አለው? ቅሬ ተሰኘው ሰውየም እኮ ቅሬታውን ለመግለጥ ቋንቋውን ሰሚ ያሽዋል። አብሮ ለመኖር፣ አብሮ ለመስራት፣ አብሮ ለመብላትና ለመጠጣት ሀዘንና ደስታን ለመከፋፈል ብቻ ሳይሆን ለመቀያየምም እንኳን መግባባት ያስፈልጋል። ወይ ባቢሎን ወይ ድንግርታ! ይገርማል። ታሪካቸው በመጽሐፍ ቅዱስ ውስጥ በጥቂት መስመሮች ተጽፎ ሳለ የመደናገራቸው ስም ባቢሎን ግን እነሆ ብዙ ሺ ዘመናትን ተሻግሮ እኛ 22 ዓመት ባቢሎን ልንሰራ ባቢሎን ባቢሎን እያልን በመስራ ቤቴ በስራዬ ባቢሎን በሳሎንን ባቢሎንን 22 ዓመት እኔ ራሱ ሆን ስንት ይጠራውት ባቢሎን። የእግዚአብሔር ይሁንታ የሌለበት ቁልል ያስከተለው መደናገር በእኛ ዘመንስ የለም ወይ? ባቢሎን በቅዱሳን ዘንድ፣ ባቢሎን በሳሎን፣ ባቢሎን በጓዳ፣ ባቢሎን በትዳር፣ ባቢሎን በሰፈር፣ ባቢሎን በአደባባይ፣ ባቢሎን በህዝቦች መካከል። ባቢሎን ዛሬ ቤትም አለ። የግንቡ ውጤት መልኩ እርግጥ ብዙ ነው። እኛ ደግሞ በጣም አስገራሚ ሁኔታ ውስጥ እንገኛለን። የዚያ ዘመኖቹ ባቢሎናውያን መግባባት እንዳይችሉ ሆነው ቋንቋቸው ነበር የተደበላለቀ። እኛ ግን አንድ ቋንቋ እንኳን አውርተን እያልተግባባን አይመስላችሁም ወይ? ስለ ህይወት እንጀራ ስንሰማ ተክዘን፣ ስለ መሶብ እንጀራ ሲነግሩ ፈንጥዘን፣ ከታየን እየተግባባን ነው ወይ? የምስራችን በውታ መርዶም በእልልታ ካስተናገድን የሆነ ድንግርታ የለም ወይ? ይቅር በሉ ስንባል ይቅርታን የቀረፋሽን ሆኖ ከገባን፣ እግዚአብሔር ሲቆጣ ስቀን፣ ሲያጽናናን ደግሞ አልቅሰን ከተገኘን፣ የኢየሱስም የገንዘብም ጌትነት ሲሰበክ ምላሻችን ረገጥ ያለ አሜንታ በሆነበት ሁኔታ ውስጥ ባቢሎን እንዴት ነው? ባቢሎን አይታየንም ወይ? የለም ወይ ባቢሎን? ግድ የላችሁም፣ የሆነ ድንግርታማ አለ። በዚህ ዘመን በተለይ በዚህ ዘመን ባቢሎን ቤትም አለ እና እዚህ ላይ ተበራርከን ብናበቀስ እግዚአብሔር መግባባታችንን ምርኮ አድርጎ ይመልስልን። አሜን።